ጤና ይስጥልኝ የአዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላም ጤና እመኝላችኋለሁ። ወዳችሁና ፈቅዳችሁ ስለመጣዳምጡን እያመሰገንን እንደተለመደው ዛሬም የተለያዩ አጣጭር መረጃዎች ይዘናል። በማስቀደም የምንነግራችሁ ከቀናቶች በፊት በግፍ በሁለት ፖሊሶች የተደበደበችው ሰሚራ መሐመድ ስራ መጀመሯ ታውቋል። የአዲስ አበባ ከንቲባ ወይዘሮ አዳነች አበቤ ቃል እንደገቡት ቃላቸውን አክብረዋል። በዚህ መሰረት የአዲስ አበባ መስተዳደር የሚከተለውን የምስራች አብስሮናል። ሰሚራ መሐመድ በተስፋ ብርሃን የምግብ ማዕከል ስራ ጀመረች ይላል መረጃው። በነፋስ ስልክ ላፍቶ ክፍለ ከተማ ሙያዊ ስነ ምግባራቸውን በተላለፉ ፖሊሶች ደብደባ ደረሰባት። ሰሚራ መሐመድ በነፋስ ስልክ ላፍቶ ክፍለ ከተማ በቅርቡ አገልግሎት መስጠት በጀመረው የተስፋ ብርሃን የምግብ ማዕከል በቋሚነት ስራዋን ጀምራለች። ሰሚራ በክፍለ ከተማ ሰራተኛና ማህበራዊ ጉዳይ ጽፈት ቤት በመገኘት በአዲስ አበባ ከንቲባ አዳነች አበቤ ቃል በገቡት መሰረት ሰሚራ መሐመድ የስራ ቅጥር ውል በትላንትናው ዕለት በመፈጸም ስራዋን ጀምራለች ይላል መረጃው። እንግዲህ እዚህ ላይ በመታየት ምስልም መረዳት ይቻላል። ስለዚህ ከልመና ወጣ በአዲስ አበባ መስተዳደር ቋሚ ሰራተኛ ሆናለች። ለምን መኪና ስር ትለምኛለሽ በማለት ነው ድብደባ ያደረሰባት። እድለኛ ሆና ቪዲዮን የቀረጸችው ልጅ ሶሻል ሚዲያ ላይ ሼር በማድረጓ እንግዲህ ለሰሚራ መሐመድ ይህን የመሰለ እድል እንድታገኝ አድርጓታል። ከልመናም አውጥቷታል። አንድ እንደው የራሴን ምልከታ እዚህ ላይ ባስቀምጥ፣ ብዙ ጊዜ እንደዚህ በልመና የሚተዳደሩ ሰዎች ገጥመውኛልና አንዳንድ መልካም ኢትዮጵያውያን እነዚህ ሰዎች ሲለምኑ ያዩዋቸውና ለምን ትለምናለህ ሲል ያው ያለውን ታሪክ ይነግሯቸዋል። በማዘንም የተለያዩ ስራዎች እርዳታዎች ይሰጧቸውና ከልመና እንዲወጡ ይረዷቸዋል። ነገር ግን ተመልሰው ወደ ልመና የመግባት እድል አላቸው። አልፎ አልፎ ይህንን መረጃ ሰማለኝ። ለሰሚራም ምኞቴ እንደዚህ አይነት ህይወት ውስጥ ተመልሰሽ እንዳትገቢ ነው። አንዳንዴ የምትፈልጊውን ያክል ላይከፈልሽ ይችላል፣ ግን ከመለመን የማይሻል ምንም ነገር የለም። ለሰሚራ መሐመድ እንደዚሁም ቪዲዮ ለቀረጸችው ሶኒያ እንኳን ደስ አላችሁ በማለት በገባነው ቃል መሰረት እንግዲህ የሰሚራ መሐመድ ታሪክ በዚህ መልኩ ደስ በሚል መልኩ ተጠናቋል ማለት ነው። በድጋሚ እንኳን ደስ አለሽ። ወደሚቀጥለው መረጃ ወስዳችኋለሁ። በትላንትናው ዕለት ከተቃዋሚ ፓርቲ ከኢዜማ ስልጣን ያገኙት የትምህርት ሚኒስትር የሆኑት ዶክተር ብርሃኑ ነጋ ለመጀመሪያ ጊዜ ሚኒስትር ከሆኑ በኋላ የሚከተለውን አጭር መግለጫ ሰጥተዋል። ማህበረሰብ ለመፍጠርና ድሃ ከህይወቱ ተሻሽሎ ወደ ከፍ ወዳለ እንትን ሊሄድ ይችላል የምትለው ከልጅነቱ ጀምሮ ጥሩ ትምህርት ማግኘት ሲችል ነው። እና አሁን ሀገራችን ውስጥ የትምህርት አፓርታይድ ነው የተፈጠረው። የሀብታም ልጆች የግል ትምህርት ቤት ውስጥ ብዙ ገንዘብ ከፍለው ያስተምራሉ። እዛ የተሻለ ኳሊቲ አለ፣ ግን በህዝብ ትምህርት ቤቶቻችን የድሃው ህዝብ በሚማርበት ቦታ ያለው የትምህርት ኳሊቲ በጣም በመውደቁ የተነሳ እነኛ ልጆች ችሎታው የተፈጥሮ ችሎታው ሳያንሳቸው ከሌላው ጋር ተወዳድረው የተሻለ ህይወት መኖር አልቻሉም። ይሄ በአገር ደረጃ ብዙ ሳይንቲስቶች ብዙ አዋቂዎች እንዳናገኝ አድርጎናል ብዬ አስባለሁ። የዚህን ሀገር ትምህርት በመሰረታዊ መልኩ መቀየር የምንችልበትና የትምህርት ጥራቱን አሁን ካለበት በጣም በከፍተኛ ደረጃ እንትን አድርገን የወደፊቱን እውቀት መር የሆነ ኢኮኖሚ ሊያግዝ የሚችል አዲስ ትውልድ በሰፊው መፍጠር አለብን ብዬ ነው የማስበው። በዛ ምክንያት ከባድ ስራ ነው የሚመስለኝ፣ ቀላል ስራ አይደለም፣ ግን የሚችለውን አደርጋለሁ። ለዶክተር ብርሃኑ ነጋ እንግዲህ መልካም የስራ ጊዜ እየተመኘን ወደ መጨረሻው መረጃ እንወስዳቸዋለን። ዶክተር ስለሺን ይመለከታል። ትናንትና ጠቅላይ ሚኒስትር ዶክተር አብይ አህመድ ሹመት ሲሰጡ ለ22 ሚኒስትሮች ሹመት ሲሰጡ የውሃና ኢነርጂ ሚኒስትሩን ታዋቂውንና ግድቡ የኔ ነው በማለት የተከራከሩትን ኢንጂነር ስለሺ
በቀለን ከቦታቸው ጠቅላይ ሚኒስትሩ አንስተዋቸው ነበር። በዚህም ምክንያት እንግዲህ ለያለፉት 24 ሰዓታት ከፍተኛ የሆነ ግራ መጋባት ተፈጥሮ ነበር። ለምን ኢንጂነር ስለሺ ለሀገራችን በተለይ ለአባይ የተሟገቱ ታሪካዊ ሰው ናቸው። በፊልዳቸውም ላይ ከሳቸው የተሻለ ሰው ይኖራል ለማለት ይከብዳል። ሰበር ዜና የበዛባት ኢትዮጵያ ዛሬ ደግሞ ሌላ ዜና ሰምተናለች በዶክተር ስለሺ በቀለ ዙሪያ። እሱ ምንድነው ዛሬ እንግዲህ ሌላ ከባድ የሆነ ሹመት አግኝተዋል። ምንድነው የሆኑት? ዶክተር ኢንጂነር ስለሺ በቀለ በሚኒስትር ማዕረግ የድንበር ተሻጋሪ ወንዞችና የህዳሴ ግድብ ዋና ተደራዳሪና አማካሪ ሆነዋል ማለት ነው። ጠቅላይ ሚኒስትሩ በተጨማሪም የተለያዩ ሹመቶች ዛሬ ሰጥተዋል። ዶክተር ኢንጂነር ስለሺ በቀለ እንግዲህ ለብዙዎቻችን አይከን ነበሩ፣ ምልክት ነበሩ። ስለዚህ በአባይ ዙሪያ ዋና ተከራካሪ፣ ዋና ጠበቃ አድርጎ ጠቅላይ ሚኒስትሩ ሾሟቸዋል። እጅግ እጅግ የሚገባቸው ቦታ ነው። ተደስተናል። መልካም የስራ ጊዜ ነው የምንለው ኢንጂነር። በተጨማሪም ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት አራት ሹመቶች ሰጥተዋል። አደም ፋራ በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባባሪ ማዕከል ዋና አስተባባሪ ሆኗል። አቶ ተስፋዬ በልጅጌ በሚኒስትር ማዕረግ በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሆኗል። ዶክተር ለገሰ ቱሉ በሚኒስትር ማዕረግ የመንግስት ኮሚኒኬሽን አገልግሎት ኃላፊ ሆኗል። በተጨማሪም እንግዲህ ብዙዎቻችን በሞቲቬሽናል ስፒከርነታቸው የምናውቃቸው ዶክተር ምህረት ደበበ የአፍሪካ አመራር ለህቀት አካዳሚ ፕሬዝዳንት ሆኗል። የቀድሞ የመለስ አመራር ለህቀት አካዳሚ የነበረው አሁን ወደ አፍሪካ አመራር ለህቀት አካዳሚ የዞሮ ማለት ነው። እንደዚሁም አቶ ፍትሳ ይታገሱ የኢትዮጵያ ብሮድካስት ኮርፖሬሽን ዋና ስራ አስፈጻሚ ሆኗል። እንዲሁም አቶ አብዱራህማን ሩቤ የኢትዮጵያ ብሮድካስት ኮርፖሬሽን ምክትል ዋና ስራ አስፈጻሚ ሆነው መሾማቸውን ከጠቅላይ ሚኒስትር ጽህፈት ቤት ያገኘነው መረጃ ያመለክታል። ለሰዓቱ ያዝንላችሁ መረጃዎች እነዚህ ነበሩ። ደግመን በሌላ መረጃ እስከምናገኛችሁ ድረስ ሰላም ሁኑ፣ ጤና ሁኑ። ሼር፣ ሰብስክራይብ፣ ላይክ በማድረግ የአዲስ አበባ ቤተሰብ ይሁኑ እንላለን። ኢትዮጵያ ለዘላለም ትኑር።